ኢትዮፒካሊንክ እሺ ተመልሰናል ወደ ኢንፎቴመንት ጉዳያችን ገባለን አድማጮቻችን ገና እስከ 11 ሰዓት ድረስ አለን የሚነበብም ጉዳይ አለ መቀጠል ይችላል ይሆን እሺ እንደዚህ የተለያዩ ቃዎችን ገንዘብ ተከቶባቸው የሚያወጡ ማሽኖች አሉ አለ የሚሸጡ ቬንዲንግ ማሽኖች የሚባሉት ማለት ነው ያ ብዙ ነገሮች ይሸጣሉ ከመጮቻ ነገሮች ከምግቦች መሳሰለው ነገር ጀምሮ ብዙ ነገር ለየት ያለው ከነዚህ ውስጥ ለየት ያለው በቻይና የተለያዩ ከተሞች የተቀመጡ የመሸጫ ማሽኖች ናቸው እነዚህ የሚሸጡት ክራብ የሚባሉት የአሳ ዝርያዎች ናቸው የባህር ውስጥ እንስሶች ናቸው እንደ ሲታዩ ያው ትንሽ ደስ አይሉም እንደ ጊንጥ ነገርም ይመስላሉ ግን በጣም የሚወደድ ምግብ ነው እና ቻይናውያን ያው ይበሏቸዋል ጥሬውንም አይመሩትም ካገኙና ማሽኑም ለዚህ ተብሎ የተሰራ ነው በጣም የሚገርም ቴክኖሎጂ ነው ሙቀቱ በህይወት እንዲቆዩ የሚያደርግ ነው ስለዚህ ልክ እንደ አሶች ሳሎን ውስጥ እንደምናያቸው አይነት አሶች እንደዛ ይንቀሳቀሳሉ ከዛ በኋላ ያው ሰዎች ሳንቲም ከተው ሲያወጡ መጥቶ ያወጣል ማለት ነው እንግዲህ ከነዛ ከመሄዱት ውስጥ አንዱ አድለቢስ ትወጣለሽ ማለት ነው ለነዛ ሰዎች ማለት ነው እና ያንን ይዘው ይሄዳሉ ያው ከነ ነፍሳቸው ስለሚፈልጓቸው ማለት ነው እንግዲህ ነፍስ ያለውን ነገር ያው ሳንቲም ከቶ ማውጣት የሚቻልበት ገበያ ነው ይሄ እንግዲህ ብዙ ቦታ የሌለ ነው ምናልባት በሆነ ምክንያት አሳው ቢሞት እነዚህ አቅራቢዎቹ ይከፍላሉ ሶስት ህይወት ያላቸውን በነጻ ይሰጣሉ አንዱ ከሞተብህ ማለት ነው ወይም ሞቶ የምታገኘው ከሆነ እዚያን ያህል ነው እርግጠኛ የሚሆኑት ማለት ነው ትንሽ ከበድ ይላል ከዛ በኋላ ግን እንደም ያረጋጋቸው ነው ባቡር ጣቢያ ነው ወደ ባቡር ነው ሰው የሚገባው እንግዲህ ጥሬውን ይዞ ምን ሊያረጋው ነው እሱ ቀጣይ እንግዲህ ትምህርት ተነጋገሩበት እናንተ በቀዝቃዛው የዓለም ጦርነት ጊዜ በ1980ዎቹ በተለይ አሜሪካና ሶቪየት ህብረት አንዱ አንዱን ለመሰለል በጣም ብዙ ጥረት ነው ሲደረግ የነበረው እና አንዱ ከተደረጉት ከሚባሉ ያው ከዚህ በፊት ብዙ ነገር አንስተን አውቃለን እርግጠኛ ነኝ እናንተም ሰምታችኋል አንብባችኋል አሜሪካ ውስጥ ያለውን የሶቪየት ኤምባሲ የአሜሪካ መንግስት የተለያዩ የስለላ ነገሮችን እንስሳት ጭምር ያስገባ ድመቶች እንደዚህ ያደረጉ ለመሰለል ተሞክሯል በሶቪየት ህብረት ባሉት የአሜሪካ ተቋማት ላይም እንደዛ አንዱ ለየት ከብለው ከተደረጉት አንዱ እንደሆኑ ብዙ ኮምፒውተሮች አልነበሩም ጽሁፎች የሚጻፉት በታይፕራይተሮች ነው በርግጥ የኤሌክትሪክ ታይፕራይተሮችም ያኔ ተፈጠሩበት ጊዜ ነበር እንዳሁን ያው ስለላው በኮምፒውተር ሲሆን ያው ይጣልፋሉ መረጃዎች አይደለም ያኔ ግን የሚጻፈውን ማግኔት ከባድ ነው በቃ የሆነ ሰው ካላስገቡ በስተቀር ታይፕራይተሩ ሜካኒክ ነገር ነው ያን ሜካኒካል በሆነ ነገር ማውጣት አይቻለም ለመሰረቅ በጣም ከባድ ነው የነበረው እንደዚህም ግን አልተኙም ሩሲያውያን በሞስኮ በነበረ በኖ በሊኒንግራድ በነበረ የአሜሪካ ቆንስላ ቢሮ ውስጥ የተገኙ ማሽኖች ናቸው በራሻዎቹ እንግዲህ በድብቅ ያስገቧቸው በራሳቸው የሰላዮች እንግዲህ እንዲገቡ ያደረጓቸው ማሽኖች ናቸው ከታይፕራይተሮቹ ስር የሚገጠሙ ብረት መሳይ ነገሮች ናቸው እና የማግኔት ነገር አላቸው ምንድነው የሚያረጉት የሚጻፈውን ፊደል የሚመታውን ፊደል በድምጹና በንዝረቱ የትኛው ፊደል እንደተመታ የሚገምት ነው ማለት ነው እንደዛ እየተደረገ መረጃ እንዲሰጥ የሚያረግ ነው ምን እየተጻፈ እንደሆነ ታይፕራይተሩ ላይ የሚጠቁም የስለላ መሳሪያ ነው በኋላ ላይ ነው ኤምባሲው መሳሪያዎቹን ሲያወጣ ያነዛ ነገሮች የደረሰባቸው እንግዳ ነገሮች ብረቱ ከስር የተገኘው እንግዲህ ምን ያህል ተጠቅመውባቸዋል የሚታወቅ ነገር የለም የሚወጣው መረጃ ይኑር አይኑር የሚለው ግን በቃ እዚህ ድረስ ኬት እንደሄዱ አዎ እንዴት ሊደረስ እንደሚደረስ ሊደረስ ይችላል አዎ
ሌላ ነገር ለዓለም እንግዲህ በጣም ብዙ ነገር ያበረከቱ ሰዎች አሉ አይደለም? ብዙ ህይወት ያዳኑ ብዙ ነገር ያረጉ ሰዎች አሉ። ከነዛ መካከል አንዱ ሰው ነው አሁን የምናነሳው፣ ኖርማን ቦርላግ ይባላል። ይሄ ሰው አሜሪካ ውስጥ በ1914 የተወለደ ነው። በቤተሰቦቹ የእርሻ ቦታ ነው ያደገው፣ ገጠር ውስጥ ነው ያደገው። ቤተሰቦቹ ግን እንደነሱ እርሻ ላይ እንዲቆይ አልፈለጉም፣ ትምህርቱን እንዲቀጥል በጣም ገፋፉ። እናም ወደ ዩኒቨርሲቲ ኦፍ ሚቺጋን ሄዶ ተማረ። በኋላም በፕላንት ፓቶሎጂ በ1942 የዶክትሬት ዲግሪውን ይዟል። በዩኒቨርሲቲዎቹ በጣም ትኩረት ሰጥቶ የሰራበት ተክሎች እንዴት በጄኔቲካሊ በሽታ እንዲቋቋሙ እንዴት ማድረግ ይቻላል በሚሰራ ስራ፣ ላብራቶሪ ውስጥ በሚሰራ ስራ እንዴት ያንን መስራት ይቻላል የሚል ምርምር ነበረ ሲያደርግ የነበረው። በተለይ ደግሞ ምግቦች ላይ እሱ እንደሚለው የገበሬ ልጅ ነኝ አይቻለው፣ በቃ የምግብ እጥረት፣ ዘሮች ተክሉ ሳያፈራ ሲቀር በተምች ሲበላ ምርቱ በጣም ትንሽ ሲሆን የምግብ እጥረት ይፈጠርና ድርቅ ይመጣል። በቃ ሰዎች መብላት ይቸገራሉ፣ ያኔ ይሞታሉ። በቃ ስቃይ አለ። ያንን ስቃይ ባይኔ አይቻለው ሰዎች ሲቸገሩና ያንን የሚቀርፍ ነገር ነው መፍጠር ያለብኝ የሚል ፍላጎት ነበረው። ለዚህም አልተኛም፣ ብዙ አመታት ነው የለፋበት። ከዛ በኋላ እንግዲህ አንድ ህልሙን የሚያሳካበት አጋጣሚ ተፈጠረ። የሮክፌለር ፋውንዴሽን በእንግዲህ በ1940ዎቹ ነው የምናወራው፣ ከአሜሪካ መንግስት ጋር በመሆን ሜክሲኮን፣ የአሜሪካን ጎረቤት ሜክሲኮን ለመርዳት የሜክሲካን አግሪካልቸራል ፕሮግራም ወይም ኤምኤፒ ማፕ የሚባለውን ፕሮጀክት ጀመረ። የሜክሲኮና የአሜሪካ ሳይንቲስቶች ተቀናጅተው የሜክሲኮን የእህል ምርት ለመጨመር የታሰበ ፕሮጀክት ነበረ። ያኔ ነው እንግዲህ ቦርላውግ ወደዛ የሄደው ማለት ነው። ከዛ በኋላ እዛ ከፍተኛ ምርምር አደረገ። የእሱ እንግዲህ በምርምሩ ያገኘው በእርግጥ ሌሎች ባለሙያዎች ነበሩ፣ ግን እሱ የሚመራውና የእሱ ሚና ነው ትልቁ የነበረው። በከፍተኛ ምርት የሚያወጣ በሽታ የሚቋቋም የስንዴ ዝርያ ነው የፈጠረው። ከዛ በኋላ ያንን ደግሞ ለገበሬዎች እየሰጠ እንዲዘራና ምርት እንዲጨምር ነው የተደረገው። እንግዲህ በ1950ዎቹ ይሄ በከፍተኛ ሁኔታ ተሰራበት ሜክሲኮ ውስጥ። በ1963 ሜክሲኮ ውስጥ ከበቀሉ ስንዴዎች 95% የቦርላግ የስንዴ ዘሮች ናቸው፣ እሱ የፈጠራቸው ናቸው። ደግሞም ውጤታማም ሆኗል። በ15 ዓመታት ውስጥ የሜክሲኮ የስንዴ ምርት በ6 እጥፍ ነው እንዲጨምር ያደረገው። ስለዚህ በጣም ስኬታማ የሚባል ነው። ያኔ እንግዲህ በ1960ዎቹ የዓለማችን ሕዝብ በከፍተኛ ሁኔታ እየጨመረ የሄደበት ነው እና ሳይንቲስቶች የሕዝብ ቁጥር በተለይ በታዳጊ ሀገሮች ላይ በከፍተኛ ሁኔታ እየጨመረ ነው፣ በቻይና፣ በህንድ፣ በሌሎችም። እንደዚህ የምንሄድ ከሆነ የምግብ እጥረት ይከሰታል፣ ብዙ ሕዝብ ማለቁ ነው የሚል ግምት ነበራቸው። አንድ ዘ ፖፑሌሽን ቦምብ የሚባል የስታንፎርድ ፕሮፌሰር በሆኑ ፖል ኤርሊክ የተጻፈ መጽሐፍ አለ። ይሄ በቃ በመቶ ሚሊዮኖች የሚቆጠሩ ሰዎች በቃ በረሃብ አደጋ ላይ ወድቃሉ ብለው ተንብየው ነበረ። በ70ዎቹና በ80ዎቹ ይሄ ይገጥማል ብለው እንግዲህ ይሄ ትንቢት ወይም ይሄ ግምት እንዳይሳካ ያደረገው ቦርላግ ነው። የሜክሲኮ ስኬት እንደታየ የህንድ መንግስት ያ ፕሮግራም እኛ ጋም ይጀመር እኛ ጋም ይሰራ አለ። ስለዚህ ጓዙን ደግሞ ጠቅልሎ ሄደ በ1963 ወደ ህንድ። እንዳልኩት የህንድ የድርቅ አፋፍ ላይ የነበረችበት ጊዜ ነው። ከዛ በኋላ አገሩ ላይ ካሉ ገበሬዎች ጋር በሙሉ ተቀናጅቶ ይሄ የስንዴ ዝርያ በደንብ ተስፋፋ። በህንድ ብቻ አይደለም፣ በፓኪስታንም እንደዛው ቀጠለ። ውጤቱ በግልጽ ነው የታየው።
በ1970 እሱ ወደዛ ከሄደ ከስራውን ከጀመረ ከ6 አመታት በኋላ የፓኪስታን የስንዴ ምርት ከ4.6 ሚሊዮን ቶን በአመት ወደ 8.4 ሚሊዮን ቶን ነው ከፍ ያለው። ይሄ በእጥፍ እንደማለት ነው። በህንድ ደግሞ ከ12.3 ሚሊዮን ወደ 20 ሚሊዮን ቶን ነው ከፍ ያለው። ይሄ በአምስት አመት በጣም ከፍተኛ ለውጥ ነው። በቃ ያረንጓዴ አብዮት ነው የፈጠረው የሚባለው። የዛ አብዮት ደግሞ አባት ቡርሎግ ነው። በርግጥ በተለይ አሜሪካውያን ምሁራን የሚቃወሙትም አሉ። ያደረገው ነገር ለምሳሌ በቃ በአንድ ምርት ላይ ብቻ ጥገኛ እንዲሆን ያለ ህዝብ ያደረገ ነው ብለው የሚቃወሙት አሉ። የዓለም ህዝብ ከልክ ያለፈ ደግሞ እንዲበዛም ምክንያት የሆነም ነው ይሉታልም። ያው ምርቱ ሲስተካከል ሰዎች ደግሞ የበለጠ ለመራባት ደግሞ ፍላጎት አሳይቷል በሚል ማለት ነው። እሱ ግን ይሄን ይቃወማል። እንዲህ የሚሉ ሰዎች የነዛን ሰዎች ችግሮች ማያውቁን ረሃብን ማያውቁ ሰዎች ናቸው። ሄዶ አይተው ተርበው ቢያዩት ይሄን አስተያየት አይሰጡም ነበር ይላል። ለማንኛውም ግን የአትላንቲክ ሚዲያ ባደረገው ጥናት በግምት ከባለሙያዎች እንዳገኘው የቦርሎግ ፈጠራ 1 ቢሊዮን የሚሆኑ ሰዎችን ከረሃብ አድኗል ተብሎ ይገመታል። እንግዲህ ምን ያህል ሰዎችን ከሞት እንደመለሰ መገመት እንችላለን። በርግጥ እሱም ብዙ ቀናዎችም ተሰጥተውታል። በ1970 የኖቤል ሽልማትም አግኝቷል። የሰላም ሽልማቱን ማለት ነው። ሌሎችን በጣም ብዙ ሽልማቶች አግኝቷል። እስከ 95 አመቱ ድረስ ቡርሎግ ብዙ ሰርቶ ነው የሞተው። የዛሬ 11 አመት አካባቢ ነው የሞተው። ወደ መጨረሻዎቹ የህይወቱ ምዕራፎች ላይም አላቆመም ነበር ይሄንን ስራውን ማለት ነው። በስንዴ ብቻም አልቆመም። ያንን ቴክኒክ ተጠቅመው ሌሎች ደግሞ ባለሙያዎች፣ ሌሎች ምሁራን የሩዝ ምርቶች እንዲጨምሩ ስራዎችን ሰርተው በዚህም ውጤት ተገኝቷል። በዚህም ብዙ ሚሊዮን ሰዎች ድነዋል። ኢትዮፒካሊንክ ኢትዮፒካሊንክ